ሰላም ጤና ይስጥልን። እንደምን ሰነበታችሁ? በድጋሚ ሀና ነኝ ከሀና ጂ ዌልነስ። ይህ ስለ ስኳር በሽታ እና እንክብካቤው የምንነጋገርበት ቻናል ነው። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ደግሞ እንኳን ደህና መጣችሁ እላለሁኝ። በዛሬው ዕለት የምንነጋገረው በስኳር ህመምና በደም ግፊት መካከል ያለው ግንኙነት ምንድን ነው በሚል ርዕስ ነው። ይህንን ርዕስ የመረጥኩበት ምክንያት አንዳንድ ሰዎች ይህንን ጥያቄ በተደጋጋሚ አቅርበውልኛል እና በተለይ በዚህ በአውሮፓ እና በዚህ በምንኖርበት ሀገር አሜሪካ ብዙ ሐኪሞች ለስኳር ህመምተኞች የደም ግፊትም ሳይኖርባቸው የደም ግፊትን መድኃኒት ሲያዙ እናያለን እና ይሄ ለምንድን ነው? ይሄ መድኃኒት ታዞልኝ ነበር፣ ይሄ ማለት የስኳር የደም ግፊት አለብኝ ማለት ነው ወይ ብላችሁ በጠየቃችሁኝ መሰረት እንደው ጥቂት መረጃ የሆናችሁ ብዬ ይህንን አዘጋጅቻለሁ ማለት ነው። ምንድን ነው ግንኙነታቸው፣ ምንድን ነው ልዩነታቸው ከማለታችን በፊት ስለ ደም ግፊት ምን እንደሆነ በጥቂቱ እንነጋገራለን። ያው ስለ ስኳር በሽታ ምን እንደሆነ በጣም በተደጋጋሚ ብዙ ጊዜ ስላወራሁት ዛሬ መልሼ አላነሳውም። ስለ ስኳር በሽታ በቂ ግንዛቤ ለማግኘት ወደፊት መለስ ብለው በርካታ ቪዲዮዎች አሉ፣ እነሱን እንዲያዩ ጋብዛለሁ ማለት ነው። ሰው የደም ግፊት ማለት ደም በደም ቧንቧ ሆነ ወሳጆች ግድግዳ ላይ ሲያርፍ የሚያሳርፈው ግፊት፣ ያ የደም ግፊት ይባላል። የደም ወሳጅ ቧንቧዎች ደምን ከልብ ወደ ሌሎች የሰውነት ክፍሎች የሚወስዱ ቧንቧዎች ናቸው፣ ቱቦዎች ናቸው። የደም ግፊት በሁለት መጠኑ ነው፣ በሁለት ቁጥሮች ነው የሚለካው። ያው ሐኪሞቻችን ሲሉን 120/80፣ 110/70 ወይም ደግሞ የሚሰጡን ቁጥሮች አሉ። ስለዚህ የላይኛው ቁጥር ማለት ምን ማለት ነው? የታችኛው ቁጥር ምን ማለት ነው? የላይኛው ቁጥር ሲስቶሊክ ብለድ ፕሬሽር የምንለው የልብ ምት በሚመታበት ጊዜ ደም በደም ቧንቧ ግድግዳ ላይ ምን ያህል ግፊት እንደሚያሳርፍ ያመለክታል። ሁለተኛው ደግሞ ዳያስቶሊክ የምንለው ልባችን ሲያርፍ ደም በደም ቧንቧዎች ግድግዳዎች ላይ ምን ያህል ግፊት እያደረገ እንዳለ የሚጠቁም ቁጥር ነው ማለት ነው። የመጀመሪያው ሲስቶሊኩ ልባችን ሲሰራ፣ ዳያስቶሊክ ደግሞ ልባችን በእረፍት ላይ ያለ የሚያሳዩት ደማችን በዛ ግድግዳ ላይ የሚያሳርፈው ግፊቶች እነዛን ቁጥሮች ይሰጡናል ማለት ነው። አብዛኛውን ጊዜ ከ50 ዓመት በላይ ለሆኑ ሰዎች የልብና የደም ዝውውር በሽታ ዋነኛ መንስኤ የሆነው የሲስቶሊክ ወይም ደግሞ የመጀመሪያው ቁጥር ከፍ ማለት ነው። ከ120 በላይ እና ከዛ ሲሆን ቁጥራችን የደም ግፊት በሽታ አለባቸው ተብሎ ሰዎች ዳያግኖስ ይደረጋሉ። ነገር ግን የታችኛው ቁጥር ምንም ሬሌቫንት ነው ወይም ደግሞ ምንም እንትን የለውም ዳያግኖስ ለማድረግ ምንም ቦታ ኃላፊነት የለውም ማለት አይደለም። እሱም ታይቶ ዳያግኖስ የሚደረግበት አለ። የሁለቱ ቁጥር አይተው ሌላ ደግሞ የጤና ችግር እንዳለብን ተመልክተው እነዚህንም ቁጥሮች ዙ ነው ከ3 ከ4 በላይ ከለኩ በኋላ ነው የደም ግፊት ችግር ስላለባችሁ መድኃኒት እንድትወስዱ፣ አመጋገብ ተጠንቀቁ፣ ስፖርት ስሩ ብለው ሐኪሞቻችን የሚሉን እና ከዚህ በፊት የሰራሁት ቪዲዮ አለ። እያንዳንዱ ቁጥር በተለይ በአምስት ቦታ ይከፈላሉ። ኖርማል ብለን የምንለው አለ፣ ፕሪ አለ፣ ከዛ በኋላ ደግሞ ራሱ የደም ግፊት ሬንጅ አለ፣ ከዛ በኋላ ደግሞ አደገኛ የሆነበት ቦታ አለ፣ ከዛ ደግሞ የአምስተኛው ስቴጅ ላይ ስንደርስ፣ አምስት ስቴጅ ነው ያለው። በጣም አደገኛ ነው፣ በጥቂት ሰዓታት ውስጥ ለከፍተኛ ስትሮክ እና ለችግር የሚጋርድ ቁጥር የሚያህል አለ እና እሱንም ቪዲዮ መለስ ብላችሁ እንድታዩ ትጋብዛለሁ። ሊንኩንም ደግሞ እዚሁ ቪዲዮ ዲስክሪፕሽን ላይ ፖስት አደርገዋለሁ ማለት ነው። በቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት ከ40 እስከ 89 ዓመት ባለው እድሜ ክልል ውስጥ በሚገኙ ሰዎች ላይ የሲስቶሊክ በ20 ሚሊሜትር ወይም ደግሞ ዳያስቶሊክ በ10 ሚሊሜትር ሲጨምር በስትሮክ እና በተለያዩ የልብ ህመም የመሞታችን አጋጣሚ በእጥፍ ይጨምራል ማለት ነው። ስለዚህ የደም ግፊት እነዚህን ሁሉ ችግሮች ስለሚያመጣ መጠንቀቅ ይኖርብናል ማለት ነው። ቅድም ወደ ጠየቁኝ ጥያቄዎች ለመመለስ ያህል ለምንድን ነው ሐኪሞቻችን የደም ግፊት ችግር ሳይኖርብንም የስኳር በሽታ ስላለብን የደም ግፊት መድኃኒት የሚያዙልን? በሁለት ምክንያት ነው እነዛ መድኃኒቶች የሚታዘዙት። መጀመሪያ ያው የደም ግፊት ችግር እንዳይደርስብን
ሁለተኛ ደግሞ ኩላሊታችንን ለመጠበቅ ነው ማለት ነው። ኩላሊት ፌሊየር በጣም ዋና መሰረት ከሆኑ ነገሮች የደም ግፊትና የስኳር በሽታ ለኪድኒ ፌሊየር ወይም ደግሞ ኩላሊቶቻችን በአግባቡ እንዳይሰሩ ከሚያደርጉ መንስኤዎች ሁለቱ በጣም ዋናዎቹ ስለሆኑ ያ እንዳይከሰት የብለድ ፕሬሸር መድኃኒት ሐኪሞቻችን ይሰጡናል ማለት ነው። በስኳር ህመምና በደም ግፊት መካከል ያለው ግንኙነት ምንድን ነው? ዋናው የተነሳንበት ርዕስ ይሄ ስለሆነ የስኳር በሽታ ያለበት ሰው በከፍተኛ የደም ግፊት የመጠቃት እድሉ የስኳር በሽታ ከሌለበት ሰው በእጥፍ ይጨምራል ማለት ነው። ስለዚህ ግንኙነታቸው እሱ ነው። ስኳር በሽታ በመኖራችን ምክንያት በተለይ ደግሞ አንኮንትሮልድ የሆነ የስኳር በሽታ ችግር ሲኖርብን የስኳር መጠናችን በደማችን ውስጥ በበዛ ቁጥር ደማችንን ያወፍረዋል ማለት ነው። ደማችን ሲወፍር ምንድን ነው ማለት ነው? እዛ በደም ቧንቧ ውስጥ ለማለፍ በሚያደርገው ግፊቱ የጨመረ ይሆናል። ስለዚህ የደም ግፊታችን የጨመረ እንዲሆን ያደርገዋል ማለት ነው። ዋናው ግንኙነቱ እሱ ነው። በትክክል ቁጥጥር የሌለው የስኳር ህመም ካለን የስኳር መጠናችን ሁልጊዜ ነው ከአግባቡ በላይ ከሰባ ወይም ከሰባ እስከ መቶ ነው ኖርማሉ። ከዛ በላይ በሆነ ቁጥር የስኳር ሞለኪውሎች በደማችን ውስጥ በበዙ ቁጥር ደማችን እንዲወፍር ያደርገዋል። የወፈረ ነገር ሲሆን ደግሞ በዛ በቧንቧ ውስጥ ለማለፍ የሚያደርገው ሽኩቻ ሞር ፕሬሸር ሞር ግፊት እንዲኖር ያደርገዋል እና ያ ደግሞ የደም ግፊት ችግር እንዲፈጠርብን ያደርጋል። ስለዚህ የስኳር በሽታ የሌለበት ሰው እና የስኳር በሽታ ያለበት ሰው ልዩነቱ፣ የስኳር በሽታ ያለበት ሰው በተለይ በአግባቡ እንትኑ ዳያቤቲስን ማኔጅ የማያደርግ ሰው በእጥፍ በደም ግፊት ችግር የመጠቃት እድሉ በእጥፍ የበለጠ ስለሆነ፣ ስለዚህ ስኳራችንን በአግባቡ ከተቆጣጠርን የደም ግፊት ችግራችንን መቀነስ እንችላለን ማለት ነው። እንዲሁ ደግሞ የደም ግፊታችንን በአግባቡ ካልተከታተል ነው በልብ ህመም፣ በአንጎል ውስጥ ደም መፍሰስ ሊከሰት ይችላል እና ሁለቱ አንድም ችግር ይሁን ስኳር በሽታን ብቻውን ይሁን ወይም ደግሞ የደም ግፊት ብቻውንም ቢኖርብን ሁለቱንም ለያይተን ልናክማቸው ለያይተን ልንንከባከባቸው ይገባል፣ ችግራቸው የከፋ ስለሆነ። እንዲያውም የስኳር በሽታ እና ከፍተኛ የደም ግፊት ያለበት ሰው በልብ በሽታ የመያዝ እድሉን ሁለቱም አይነት በሽታዎች ከሌሉበት ሰዎች በአራት እጥፍ ይጨምራል ማለት ነው። አሁን ሁለቱም ችግሮች ሲኖርብን በሌላ ችግሮች የመጠቃት እድላችን በአራት እጥፍ የሰፋ ስለሚሆን የስኳር ህመምና የደም ግፊት ዳያግኖሲስ አንድ ላይ ካለ ቁጥጥራችን እንዲያውም በጣም ታይት መሆን አለበት ለሌላ የከፋ ችግሮች ተላልፈን እንዳንሰጥ። በስኳር በሽታ ከሚያዙ አዋቂዎች መካከል ሁለት ሶስተኛው የሚሆኑት የደም ግፊት መጠናቸው ከመቶ ሰላሳ ኦቨር 80 ሚሊግራም በላይ ነው ማለት ነው። በዚህም የተነሳ ሐኪሞቻቸው በምግብ ወይም ደግሞ በመድኃኒት እንዲጠቀሙ ይመክሯቸዋል፣ ያግዟቸዋል ማለት ነው። ታዲያ ምን ማድረግ አለብን ብለናል። እንግዲህ ስኳር በሽታ ካለብን በደም ግፊት የመጠቃት ቻንሳችንን በሁለት እጥፍ ያበዛዋል። እንዲሁም ደግሞ የስኳር በሽታና የደም ግፊት ደግሞ አንድ ላይ ካለብን በሌላ ችግሮች የመጠቃታችን እድላችንን በአራት እጥፍ ያሰፋዋል እና እንዴት አድርገን ነው ይህንን የደም ግፊት መቀነስ የምንችለው? ስኳር ያው ታይፕ ዋን ከሆንን ምንም አማራጭ ስለሌለን ሕክምናችን የተከታተልን መሄድ ነው። ታይፕ ቱ ግን ባለፈው በተደጋጋሚ እንዳልኩት ሪቨርስ ሊሆን ወይም ደግሞ ሊመለስ የሚችላለ ላይመለስ የሚችላለ እሱን ከሐኪሞቻችን ጋር ተነጋግረን ማወቅ እንችላለን። ነገር ግን እኛ ከኛ ማድረግ የምንችለው ብዙ ነገሮች አሉ። ምንድን ነው ማድረግ የምንችላቸው ነገሮች? ጥቂቶቹን እዚህ ላይ ዘርዝሬያቸዋለሁ። ክብደት መቀነስ፣ ሲጋራ ማጤስ ማቆም፣ አልኮል የሆኑ መጠጦችን እንዲሁም ደግሞ ካፊኖችን፣ ሻይ ቡና የመሳሰሉትን በመጠኑ መውሰድ፣ እንቅልፍ በጣም ወሳኝ የሆነ ነገር ነው። እንቅልፍ ስንተኛ ነው ብዙ የሆኑ ነገሮቻችን፣ ሆርሞኖቻችን የሚሰሩት የሚስተካከሉት። የሚቻል ከሆነ ውጥረት ጭንቀትን እንደው ማራቅ ብንችል። በእርግጥ ነው ሰውነን ብዙ የሚያሳስበን ብዙ የሚያስጨንቀን ነገር አለ። ነገር ግን ጭንቀት ደግሞ
ምንም አይነት ፋይዳ እንደማይፈይድ መቼም ብዙዎቻችን እናውቃለን። ለጭንቀት ማኔጅ የምናደርግባቸውን የተለያዩ የሆኑ ዘዴዎች ተጠቅመን ከፍተኛ ጭንቀት ውስጥ ሳንገባ ጭንቀታችን በአግባቡ ማኔጅ የምናደርግበትን ዘዴዎችን ብንማር፣ ጨው ነገር መቀነስ፣ ስኳር ነገር፣ ዘይት ወይም ቅቤ የተጠበ ዘይት ወይም በቅቤ የተጠበሱ ምግቦችን አለመመገብ፣ አዘውትሮ የአካል እንቅስቃሴ ማድረግ አትሊስት በቀን 30 ደቂቃ ብንችል፣ በሳምንት ነው ከ3 እስከ 5 ቀን ብንችል፣ በጣም በጣም ለበርካታ የሆነ የጤና ችግሮች መፍትሄ የሆነው አመጋገብና የአካል እንቅስቃሴ ነው እና ይህንን ማድረግ ለራሳችን ብንችል መልካም ነው። እነዚህን ሁሉ ደግሞ አድርገን አሁንም በቃ ምንም መፍትሄ ከሌለው ሐኪሞቻችን የሚሰጡንን መድኃኒቶች በአግባቡ መውሰድ ማለት ነው። እነዚህን ሁሉ በማድረግ በስኳርና በደም ግፊት ምክንያት ሊመጡ የሚችሉ የሌላ የጤና ችግሮችን ማቆም ወይም ደግሞ መከላከል እንችላለን ማለት ነው። ስላዳመጣችሁኝ አመሰግናለሁኝ። ይህ ትምህርት ያስፈልጋቸዋል፣ ይጠቅማቸዋል ለምትሏቸው ሁሉ ይህንን ትምህርት በማጋራት ይህንን ቻናል አላማ ይደግፉ። እናንተ ደግሞ ይህንን ብንማር ይህንን ብናውቅ ይጠቅመናል የምትሉትን እንዲሁ ደግሞ ኮሜንት ላይ ሼር እያደረጋችሁ በሱ መሰረት እየተመረኮዝኩ ለእናንተ የሚያስፈልጋችሁን ትምህርቶች ማቅረብ እንድችል ማድረግ ትችላላችሁ። በድጋሚ ስላዳመጣችሁኝ አመሰግናለሁ። እስከሚቀጥለው ሳምንት ድረስ መልካምና የተባረከ ዕለት ይሆንላችሁ።